በትላንትናው ዕለት በሶማሌ ክልል ምክር ቤት ስብሰባ ላይ የተከሰተው ምንድነው? ከአስር ወራት በኋላ ትላንት ሐሙስ ግንቦት 13 2012 አስቸኳይ ስብሰባውን ያካሄደው የሶማሌ ክልል ምክር ቤት ጉባኤ በከፍተኛ ተቃውሞ ተስተጓጉሎ እንደነበር የአይን እማኞች ለኢትዮ ኢንሳይደር ገልጸዋል። ለጉባኤው መታወክ ምክንያት የሆነው ለአስቸኳይ ስብሰባ ከተያዙ አጀንዳዎች በተጨማሪ ሌሎች ጉዳዮችም መጨመር አለባቸው ባሉና በቀሪዎቹ የምክር ቤቱ አባላት መካከል ያለ መግባባት በመፈጠሩ መሆኑን የአይን እማኞቹ ተናግረዋል። በምክር ቤቱ ምክትል አፈ ጉባኤ ወይዘሮ ፍርደውሳ መሐመድ አማካኝነት ጉባኤው በመጀመሪያ ቀርበው የነበሩ አጀንዳዎች 6 ነበሩ። ከአጀንዳዎቹ መካከል የምክር ቤቱን አፈ ጉባኤ የሥራ መልቀቂያ መርምሮ ማጽደቅ፣ የክልሉን መንግስት ሪፖርት ማዳመጥና የአዳዲስ የካቢኔ አባላትን ሹመት ማጽደቅ ይገኙበታል። 5 የተለያዩ አዋጆችንና የምክር ቤቱን ቃለ ጉባኤ ማጽደቅንም በአጀንዳዎች ውስጥ ተካተዋል። ምክር ቤቱ መርምሮ እንዲያጸድቃቸው የቀረቡለት አዋጆች ውስጥ የአነስተኛ ንግድ ተቋም ኤጀንሲ፣ የአደጋ መከላከልና ዝግጁነት የገንዘብ ፈንድን የተመለከቱ እንደዚሁም የቤቶች ልማት ኤጀንሲንና የሸሪዓ ፍርድ ቤቶችን እንደገና ለማቋቋም የቀረቡ ድንጋጌዎች ነበሩ። የምክር ቤቱ አባል የሆኑት ዶክተር ኒምአን ሐመሬ ለኢትዮጵያ ኢንሳይደር እንደተናገሩት ያለ መግባባቱ የተከሰተው በ3 አጀንዳዎች ላይ ነው። ካወዛገቡት አጀንዳዎች መካከል የክልሉ ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ከስልጣን እንዲነሱ ወይንም እንዲቀጥሉ የማስተማመኛ ድምጽ ቮት ኦፍ ኮንፊደንስ እንዲሰጥ የሚለው አንዱ እንደሆነ ገልጸዋል። የሶማሌ ክልል ምክር ቤትን ከመስከረም 2011 ጀምሮ በአፈ ጉባኤነት የመሩት አብዲ መሐመድ ከአንድ ወር በፊት ድንገተኛ የሥራ መልቀቂያ ማስገባታቸው የክልሉን ፖለቲካ በቅርበት በሚከታተሉ ወገኖች ዘንድ መነጋገሪያ ሆኑ ሰንብቷል። አፈ ጉባኤው የሥራ መልቀቂያ ማቅረባቸው በክልሉ መገናኛ ብዙሃን ጨምሮ በይፋ ተነግሮ ነበር። የሥራ መልቀቂያቸው ዕጣ ፈንታ ምን እንደሆነ በግልጽ ሳይነገር የክልሉ የማዕድንና ኢነርጂ ቢሮ ኃላፊ ሆነው መሾማቸው በሶማሌ ክልል ቴሌቪዥን መዘገቡ ሲተች ከርሟል። ይህ አካሄድ በትላንትናው የክልሉ ምክር ቤት አስቸኳይ ጉባኤ ተቃውሞ ተቀስቅሷል። የተቃውሞ መነሻ ምክንያት አፈ ጉባኤውን የማንሳትና የመሾም ስልጣን የምክር ቤቱ ሆኖ ሳለ ምክር ቤቱ መልቀቂያቸውን ሳይቀበል እንዴት የሥራ አስፈጻሚው አባል ሆኑ የሚል መሆኑን ዶክተር ንምአን ያስረዳሉ። የክልሉን ሕገ መንግስት አንቀጽ 50 የሚጠቅሱት የምክር ቤቱ አባል የአፈ ጉባኤው መልቀቅ በድምጽ ጸድቆ ለአዲስ አፈ ጉባኤ መዶሻቸውን ማስረከብ እንጂ ቀድሞ በሥራ አስፈጻሚው የሚወሰን ነገር አይደለም ይላሉ። የምክር ቤቱ አባላት የአፈ ጉባኤውን መልቀቂያ ተቀብለው እንዲያጸድቁ በመጀመሪያ አጀንዳነት ቢቀርብላቸውም ያካሄድ ጥያቄዎችን በማንሳት ጭምር ተቃውሞ ማቅረባቸውን የአይን እማኞች ገልጸዋል። ጉባኤው ሲጀመር ምክትል አፈ ጉባኤዋ መምራት የለባቸውም፣ የቀድሞ አፈ ጉባኤ ከምክር ቤት አባላት ጋር መቀመጥ የለባቸውም፣ በምትካቸው አዲስ አፈ ጉባኤ መሾም አለበት የሚል ተቃውሞ ተነስቷል። ተቃውሟቸውን ስብሰባ ረግጠው በመውጣት የገለጹት የምክር ቤቱ አባላት በተጨማሪ አጀንዳነት እንዲመዘገብ የጠየቁት የኮሮና ቫይረስ ስርጭትን መቆጣጠር የተመለከተ ጉዳይን ነበር። ዶክተር ኒምአን እንደሚሉት ራሳቸውን ጨምሮ ቁጥሩ በርከት ያለ የምክር ቤቱ አባላት ይህ ጉዳይ እንዲካተት ለመጠየቅ እጅ ቢያወጡም እድል እንዳልተሰጣቸውና ይህም እንዳበሳጫቸው ገልጸዋል። ልክ በአብዲሌ ጊዜ እንደነበረው ነው የሆነው፣ ቫይረሱ ከተከሰተ የመጀመሪያ የምክር ቤቱ ስብሰባችን ነው ሲሉም ቅሬታ አሰምተዋል። 3ኛው አጀንዳ የክልሉ ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ላይ እምነት አጥተናል ያሉ አባላት የመተማመኛ ድምጽ እንዲሰጥ የጠየቁበት ነው። በሙስጠፌ የሚመራውን ስራ አስፈጻሚ የሾመው የክልሉ ምክር ቤት በካቢኔያቸው ላይ እምነት አለው ወይም የለውም የሚለውን ለመወሰን ጥያቄው ቢቀርብም በአጀንዳነት ግን አለመያዙን የአይን እማኞች ገልጸዋል። ኢትዮጵያ ኢንሳይደር ለምን ይህ ጥያቄ ተነሳ የሚለውን ለማወቅ ባደረገው ማጣራት ለወራት በምክር ቤቱ አባላትና በክልሉ ከፍተኛ የሥራ አመራሮች መካከል ክፍፍሎች መኖራቸውን ተገንዝቤያለሁ ይላል ኢትዮ ኢንሳይደር በዘገባው። ሙስጠፌ የውጭ ሀገር ዜግነት ያላቸውን ከፍተኛ የሥራ ኃላፊዎች ሾመዋል በሚልና ከሙስና ጋር ስማቸው የሚነሳ ሰዎችን ተጠያቂ ያለማድረግን በተመለከተ በሁለት ጎራዎች መካከል ሰፊ የቃላት ምልልሶች ሲደረጉ መሰንበቱን ዶክተር ኒምአን አረጋግጠዋል። በምክር ቤቱ የተከሰተው ውጥረት የተለያዩ ምክንያቶች ቢኖሩትም ለመባባሱ ምክንያት ከሆኑ ዋና ዋና ምክንያቶች መካከል የክልሉ ገዢ ፓርቲ ጉዳይ እንደሚገኝበት ኢትዮጵያ ኢንሳይደር በክልሉ ካሉ ታማኝ ምንጮች ተገንዝቤያለሁ ይላል። የክልሉ ገዢ ፓርቲ ሶዴፓ የብልጽግናን ፓርቲ በተቀላቀለበት ጊዜ የቀድሞ የፓርቲ አመራሮች በአብዛኛው አመለካከታቸው ቅራኔ መፍጠሩ ይነገራል። ይህም የተመረጡበትን ሂደት ያጠቃልላል። አንድ የፓርቲው ከፍተኛ አመራር እንዳሉትም የብልጽግና ፓርቲ የማዕከላዊ ኮሚቴና የሥራ አስፈጻሚ ኮሚቴ በተወሰኑ ሰዎች ፍላጎት ተመርጠዋል ወይም በእርሳቸው ቃል ሃንድ picked nacho. እንደምንጮቹ ገለጻ ከሆነ አዳዲስ የተመረጡ የሥራ አስፈጻሚ አባላት ላይ ቅሬታዎች ሲነሱ ቆይተዋል። በአብዛኛው ከፍተኛ የትምህርት ዝግጅት ያላቸውና አዳዲስ አባላት ተመልምለው መላካቸው በቀሪው የፓርቲ አባላት ዘንድ ቁጣን መቀስቀሱን ምንጮች ያስረዳሉ። በምክር ቤቱ የተነሳው ተቃውሞ ምን ይመስላል በሚለው ደግሞ የትላንትናው ጉባኤ ሲጀመር 181 ሰው መገኘቱን መቁጠራቸውን ዶክተር ኒአሚን ይናገራሉ። ከነዚህ ውስጥ 120 የሚሆኑት በተቃውሞ ረግጠው ወጥተዋል ብለዋል። ምክትል አፈ ጉባኤዋ 3 አጀንዳዎች ይጨመሩ የሚለውን ወደ ጎን ብለዋል የሚል ተቃውሞ ተነስቶባቸዋል። የተጨማሪ አጀንዳዎች ጉዳይ ቸል ተብሎ ምክር ቤቱ ይዞት በቀረባቸው 6 አጀንዳዎች ላይ በተሰጠ ድምጽ 56 ድጋፍ ብቻ ማግኘቱን ቆጥሬ አረጋግጫለሁ ብለዋል ዶክተር ኒማን። ከዚህ በኋላ የምትቃወሙ ወይንም ድምጽ የማትሰጡ ተብሎ አልተቆጠረም። የምክር ቤቱ ሰራተኞች ቁጥሩን ለምክትል አፈ ጉባኤዋ ሄደው ነግረዋቸዋል። 156 ሰው አጀንዳውን ስለደገፈ ወደ ዝርዝር እንገባለን ሲባል 120 የምንሆነው አንድ በአንድ ስብሰባውን ጥለን ወጥተናል ሲሉ ዶክተር ኒማን ለኢትዮጵያ ኢንሳይደር ተናግረዋል። ከስብሰባው ሲወጡም በ8 ፒክአፕ ተሽከርካሪዎች የተጫኑ የልዩ ኃይሎች መምጣታቸውንና 3 የምክር ቤቱ አባላት ላይና ጋዜጠኞች ላይ ድብደባ መድረሱን ዶክተር ኒማን ተናግረዋል። አብዲሽኩር የተባሉ የምክር ቤቱ አባል ከፍተኛ ድብደባ እንደደረሰባቸው የሚገልጹት ዶክተር ኒማን የጋዜጠኞቹ የሥራ መሳሪያዎቻቸውም ተነጥቀዋል ብለዋል። ኢትዮ ኢንሳይደር ማረጋገጥ እንደቻለው በቁጥጥር ስር ከዋሉት ጋዜጠኞች መካከል ባለቤትነቱ በቅርቡ የሴቶችና ሕፃናት ጉዳይ ሚኒስቴር ሆነው የተሾሙት የወይዘሮ ፊልሰን አብዱላሂ የሆነው የነበር ቴሌቪዥን የካሜራ ባለሙያ ይገኙበታል። የቴሌቪዥን ጣቢያው ዋና ስራ አስፈጻሚ በነበድ ቲቪ የፌስቡክ ገጽ ላይ በስራ ላይ እያሉ የተያዙት ባለሙያ እንዲለቀቁ ጠይቀዋል። በ3 አጀንዳዎች ላይ ተቃውሞ ካነሱት 40 የሚሆኑት ተመልሰው ወደ ስብሰባው የገቡ ሲሆን 80 የሚሆኑት ግን ጥለው መውጣታቸውን አንድ የአይን እማኝ ይናገራሉ። ዶክተር ኒማን በበኩላቸው ተመልሰው የገቡት በጸጥታ ኃይሎች ውክቢያ ሲሆን መግባታቸው ወይም ያለ መግባታቸው ሳይሆን ሰባውን ረግጠው በመውጣት ተቃውሞ ማሰማታቸው ነው ሲሉ ይከራከራሉ። የትላንትናውን የሶማሌ ክልል ምክር ቤት ውሎና ተከሰቱ ስለተባሉ ሁኔታዎች የተጠየቁት የክልሉ የጸጥታ ቢሮ ኃላፊ አቶ አብዱላሂ ሐሰን በምክር ቤቱ አባላት ዘንድ ያለ መግባባት ተፈጥሮ እንደነበረ አምነዋል። ሆኖም በማህበራዊ መገናኛ ብዙሃን የቀረበው የተጋነነ ነው የሚል እምነት አላቸው። በአዲስ አበባ ካሉ ተቃዋሚዎች ጋር አብረው የሚሰሩ የምክር ቤቱ አባላት ያነሱት ረብሻ ነው። ስብሰባውን ረግጠው ከወጡት መካከል አብዛኛዎቹ ተመልሰዋል። ለጊዜው ማረጋገጥ ባልችልም ከ40 የማይበልጡት ናቸው የቀሩት እንጂ ቀሪዎቹ ወደ ስብሰባ ተመልሰው እየተሳተፉ ነው ሲሉ ኃላፊው ለኢትዮ ኢንሳይደር ተናግረዋል። ስብሰባውን አቋርጠው ከወጡትም ሆነ ሌላ ማንም ሰው በቁጥጥር ስር አልዋለም ሲሉም ቀደም ሲል ጉዳዩን አስመልክቶ የወጡ መረጃዎችን አስተባብለዋል። በምክር ቤት አባላት መካከል ያለ መግባባቱን የፈጠሩት 2 አጀንዳዎች እንደነበሩ የገለጹት ኃላፊው የመጀመሪያው የምክር ቤቱ አፈ ጉባኤ ከሥራ መደባቸው ላይ መልቀቅ መሆኑን አቶ አብዱላሂ አስረድተዋል። ሁለተኛውን ያለ መስማማት የፈጠረውን አጀንዳ ከመግለጽ ተቆጥበው እኔ የምክር ቤቱ አባል ስላልሆንኩ የተፈጠረውን በሙሉ አልተከታተልኩም፣ ስብሰባው ሲጠናቀቅ ሪፖርት ስለሚቀርብ እየጠበቅኩ ነው ሲሉ ተናግረዋል። ያለ መስማማቱ በምክር ቤቱ ውስጥ እንጂ በሶማሌ ክልል ዋና መቀመጫ ጅጅጋ ከተማ ሰላማዊ እንቅስቃሴ መቀጠሉን አቶ አብዱላሂ አያይዘው ለኢትዮ ኢንሳይደር ተናግረዋል። የሶማሌ ክልል ምክር ቤት ትላንት ማምሻውን ጉባኤውን ያጠናቀቀ ሲሆን በሰጠው ጋዜጣዊ መግለጫም ዶክተር ኒአሚን አብዱላሂን ጨምሮ 12 የምክር ቤቱን አባላት ያለ መከሰስ መብት አንስቷል። ሁከት በመፍጠርና ስርዓተ አልበኝነት እንዲሁም በሌሎች ወንጀሎች ተጠርጥረዋል ያላቸውን ሰዎች ነው ያለ መከሰስ መብታቸውን ማንሳቱን ይፋ ያደረገው። ያለ መከሰስ መብታቸው ከተነሱት መካከል አህመድ መሐመድ ላይሊ፣ አህመድ አዳን አህመድ፣ አብዲ ወሊ መሐመድ ፋራህ፣ አህመድ ሐሰን መሐመድ፣ ሻፊ አሺር፣ ነዲር የሱፍ አደም፣ አብዱረዛቅ አብዱላሂ በይሌ፣ የሱፍ አልሚ ኢሳ አህመድ ሐሰን ኑር፣ የሱፍ አህመድ ሂርሲ፣ ኒማን አብዱላሂ ሐመሪና አብዱራህማን ኡራክቴ ያለመከሰስ መብታቸው የተነሳባቸው አባላት ናቸው። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።